ETL Talent Show. የግጥሜ ርዕስ ይቺ ሀገር የማናት ይላል። ይቺ ሀገር የማናት? የ3000 ዘመን ነጸብራቀ ታሪክ የልልናሽ ክብር ጸዳልሽ ሲያበራ የስልጣኔሽ ግንብ እንደ ጅብራ ቆሞ አክሱም ፋሲለደስ ሩ ሲጎመራ ልውናሽ ገዝፎ ዓለም ጣት ቀስሮ ስለ ንዋይ ሀብትሽ ሲከራከርበት ባያት ቅድማቴ ቅምቅም እንጃላቴ ሉሲን እየጠሩ አንቺን ሲያገዝፉበት በስምሽ ስጠራ በክብርሽ ከብሬ በክንፍሽ ጥላ ስር ተኩራርቼ ኖሬ ኢትዮጵያዬ ይሄ እኛ ትውልድ አፉን ሳይከረክም ግርድፍ እየተፋ አገሩን ይተቻል ሆዱ ሲጎርልበት ጸጉሩ ሲቀምልበት ለውድቀቱ ምክንያት ሰበብ ያመቻቻል የአገር ልውናን ባንደበቱ ምላጭ በተሳለ ምላስ እየተረተረ ታሪክና ትልሟን መዘክር መዛግብት ዋጋ እንደሌላቸው እየደሰኮረ በቀቢጸ ተስፋ ቆፈን ተኮማትሮ በጽልመት ምሽግ ውስጥ እንደተሸሸገ ይሄ የእኛ ትውልድ እንደ አረም በቅሎ የኋሊጅ ሳይዘክር ሳድግ አደገ ኢትዮጵያዬ ታሪክ ዳቦ አይሆንም በሚል አጉል ፈሊጥ በአንካሳ ተረት የጎሪጥ የሚያይሽ የእናቱ ቀሚስ ባደናቀፈው ልክ ሰበብ እየሳበ አንቺን የሚሰድብሽ ሀገር ማለት ለሱ ፎቅ እየመሰለው ሀገር ማለት ለሱ ቁስ እየመሰለው የአድዋን ዝክር የነሉሲን ምድር የአባቱን አደራ እንዳልተቀበለው ትናንቱን ረግጦ ዛሬን ያየበትን የማንነት ፉርጎን ስንቱ ሰባበረው አንተዬ እውን ሀገር ማለት በፖለቲካ ዛር የተተበተበች እንዳሰኘ ረግጠ አንቅረ ምተፋት ለገዛ መሻት በጎደለብህ ልክ ስታገይ መርቀ ስታጣ ምትሰድባት ያንተ ግልድም አምሯት እርቃኗን የቆመች ምናምኒት አርጋ እንዳሸ ምትስላት መስላህ ከመሰለች በሰማታት አጥንት በአርበኞቿ ደም በጀግኖቿ ዋጋ በህብር የቆመች የአፍሪካ ቀንዲል የፋሽስቶች ህመም በነጻነት ዛጎል ደምቃ የተሸለመች ባርቲቡርቲ ወሬህ አዚም በሚረጨው በትንታግ መላስህ የምትሸነቁራት ምናምንቴ አይደለች እመነኝ ወዳጄ ታሪክ ገልጣ አንብብ ኮርተ እንድጠራት ወዳጄ የነ አበው አጥንት የተፈላለጠው ጴጥሮስ በአደባባይ ደረቱን በጥይት እንዳይተነረተው ጋሽ አብዲሳ አጋ ሮም ድረስ ሄዶ ባንዳ ላይ ያከተው የነ ሸዋ ረገድ የነ ጣይቱ ጽናት ትግላቸው ያሸተው ምኒልክ ለአገሩ ለብናኝ አፈሩ እንዳይተራኮተው ቴዎድሮስ መቅደላ ላይ ለምዬ ክብር ሲል ራሱን የሾተው ለማን ይመስልሃል? ለማን ይመስልሃል? አንተ እዚሁ ተኝተ በጭፍን ጥላቻ አገርህን ጠልተሃል። ማንነት ምንነት አርቀ ጥለሃል። አገር አገር ሲባል ቅርናት ይሸታል። ስማኝ ተወዳጄ ስሚኝ እናት ዓለም ሀገር ጸንታ ቆማ በልጆቿ ህብር እስከ ለዘላለም አንድ ሆነን ተዛምደን ድራችን አብሮ ክብራችን ሲዘከር ደፍሮ የሚወርፋት ይቺ ሀገር እያለ ማን ይሆን የሚናገር? ያኔማ ጸዳሏ ሲደምቅ ጽልመቷ ሲርቃት ሲገፈፍ ጨለማ ይበቃል ይበቃል አዳፋ ቀሚሷን አርቃ ስትለው ወይዘሪ